እንግዲህ ክብራን ተመልካቾቻችን የጥምቀት ባለን አስመልክቶ ከዚህ ከጃን ሜዳ በቀጥታ ስርጭት ወደ እናንተ እየደረስን ነው የምንገኘው። እንግዲህ በአሁኑ ሰዓት ጥምቀተ ባህሩ ተባርኮ እንሆ መመናኑ እየተጠመቁ የሚገኙበት ሰዓት ላይ ነው የምንገኘው። ከዚህ በመቀጠል ደግሞ ታቦታቱ ካደሩበት ወጥተው የንግስ ስርዓት የሚከናወንበት ነው። እንግዲህ ከዚህ ጋር ተያይዞ በተለይም በኦርቶዶክስ ተዋህዶ እምነት ተከታይ ዘንድ የጥምቀት በዓል አስተምሮትና ትርጓሜው ምን እንደሆነ እዚህ እንግዳ ይዤ ቀርብ ያለው ቀሲስ አህላፍ በላይ አጠገቤ ይገኛሉ። እንኳን አደረሰዎት። እንኳን አብሮ አደረሰን። መልካም። እስቲ የጥምቀት በዓል ሲከበር እንግዲህ አሁን ምዕመናኑ ተጠምቀው ወደ ሌላ ስርዓት እያቀናን ነውና የዚህ በዓል ትርጓሜና እንደምታው ምን እንደሆነ እስቲ ይግለጹልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ለ2014 ዓመተ ምህረት ጥምቀት በዓል በሰላም አደረሰን እላለሁ። በሁለተኛ ደረጃ ይሄ የዘንድሮ 2014 በዓለ ጥምቀት አከባበር ለየት የሚያደርግ ጃን ሜዳውን በተለየ መልኩ አድሰን በተለየ መልኩ አዘጋጅተን ቀኖና ቤተ ክርስቲያን ጋር የሚሄድ ስራ ሰርተናል። ለዚህ ያደረሰን አምላካችን ይመስገን እላለሁ። እንግዲህ የጥምቀት ትርጓሜ በመጀመሪያ ክርስትና፣ የክርስትና በር ጥምቀት ነው። ሰዎች በጥምቀት ነው ክርስቲያን የሚሆነው። በጥምቀት ነው የእግዚአብሔር ልጅ የሚኮነው። በጥምቀት ነው ሰው ከጨለማ ወደ ብርሃን የሚመጣው። ከዛሬ 10 ቀን በፊት የበዓለ ልደት አክብረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከጨለማ ወደ ብርሃን፣ ዓመተ ፊዳ ዓመተ ኩነኔን ወደ ዓመተ ምሕረት ለወጠልን እና አከበርን። ያ በዓል አከባበር በቤተ መቅደስ በውስጥ ብቻ ነው። ይህ ጥምቀት ደግሞ በአደባባይ ነው የሚከበረው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ለጥምቀት ሄደ ይላል። ለምንድን ነው ከገሊላ ወደ ጥምቀት ወደ ዮርዳኖስ የሄደው? አንድ መንገድ ላይ ለመባረክ ለመቀደስ፣ ሁለተኛ አንድነትን ለመስበክ፣ ሶስተኛ ክርስትናውን ለማሳወቅ ለማወጅ አዋጅ በአደባባይ ለማሳየት ነው። ሌላው በዮርዳኖስ ወንዝ የተቀበረ የሰው ልጆች ዕዳ ደብዳቤ ነበረ። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ተብሎ አስፈርሟቸው ሰይጣን በዮርዳኖስ ወንዝ ቀብሮ ነበር። ዮርዳኖስ ወንዝ ውስጥ የተቀበረበትም ወንዙ ቆሻሻ ነበረ፣ ከብቶችም ለመጠጥ እንኳን አያውሉትም ይላል መጽሐፉ። ስለዚህ ይህ ዮርዳኖስ ወንዝ ውስጥ የተቀበረውን ዕዳ ደብዳቤ ለመቅደድ እኛም እንግዲህ ታቦታቱን ከቤተ መቅደስ ይዘን ወደ ጃን ሜዳ ወይንም ደግሞ ወደ ተዘጋጀላቸው ቦታ በሰሜንም በምስራቅም በምዕራብም በመላ ኢትዮጵያም ሆነ በውጭ ሀገር የምናደርገው ጌታችን መድኃኒታችን ሀገርን ለመባረክ ለመቀደስ እንዳደረገ ሁሉ ክርስትናውንም ደግሞ ለማወጅ በዛሬ ጊዜ ደግሞ ዓለም እንዲያውቀንም ነው። በዩኔስኮ በዓለም መዝገብ መመዝገቡ ለኢትዮጵያን ሁሉ የሚጠቅም ነው። ምክንያቱም እንግዲህ አንድ አገር ስትታወቅ ነው ሁሉም ውድድር ውስጥ ልትገባ የምትችለው። መኖሯ ስትታወቅ ነው ምን ሀብት አላት የምትሸጥ፣ ምንድን ነው የምትገዛ፣ ደግሞ እዚህ ልንሸጥ ለኢትዮጵያ ምን እንሸጣለን ብሎ ሪሰርቸሮቹም እንዲያውቁ ከኢትዮጵያ ምን እንገዛለን፣ ለኢትዮጵያ ደግሞ የምንሸጠው ምንድን ነው፣ እኛም ኢትዮጵያን ከውጭ የምንገዛው ምንድን ነው፣ ለውጭ የምንሸጠው ምንድን ነው። ይሄ ነው ዓለም፣ የዓለም ጸባ፣ የዓለም ኑሮ ይሄ ነው። ሰው ብቻውን መኖር አይችልም የሚለው ሀገራትም ብቻውን ተከልለው አይኖሩም። ሲኖሩ እንግዲህ ያላቸውን ሀብት ነው የሚሸጡት፣ የሚለውጡት፣ የሚሰጡት፣ ከዛ ደግሞ የሌላቸውን ይቀበላሉ። ስለዚህ ምንዛሬ ለማግኘት ለመከበርም ለመወደድም ሰው ውብ የሆነ ድንቅ የሆነ ባህል ያላቸው ሃይማኖታዊም ባህላዊም እያረግን ነው። ሃይማኖታዊ ነው ባህላችንም እያረግን ነው ማለት ነው። በተለይም በዚህ ዓመት እንግዲህ ጥምቀት ሲከበር ሀገሪቱ በተለያዩ ጫና ውስጥ በነበረችበት በተለያዩ ጉዳዮች ውስጥ ተጠምዳ የነበረችበት ነው። እንደምናስተውለው እንግዲህ በርካታ የውጭ ሀገር ጎብኚዎችም
ትውልደ ኢትዮጵያውያንም እዚህ በዓል ላይ ታድመዋል። ይህስ ምንድን ነው ያለው መልእክት? ይህም በተለይ ጦርነት ውስጥ ነበረች፣ ብዙ ንብረት ወድመዋል፣ የሰው ሕይወት አልፏል። ይህ በዓል ሰላምን የምናውጅበት ነው። ማንን ይዘን? በውጭ አገር ያሉ ዲያስፖራዎች ወይ ደግሞ ኢትዮጵያውያንም በሙሉ እንደመጡና ኢትዮጵያውያን በአሁኑ ወቅት ለ20ና 30 ዓመታት ውጭ የነበሩ ኢትዮጵያውያን መጥቶ ጥምቀቱን ከኛ ጋር እያከበሩ ነው። ይህም ልዩ ያደርገዋል። እነዚህ የመጡ ኢትዮጵያውያንም ሆነ የውጭ አገር ዜጎች ይህንን ይዞ ሄዶ ለዓለም ያስተዋውቃሉ። ልዩ የሚያደርገው እንግዲህ ሰው ከዛ ሁሉ ጦርነት ወጥቶ ከዛ ውድመት ወጥቶ እንዲህ አይነት ሰላማዊ በዓል ሲከበር ይሄ በረከት ነው። ይሄ ልዩ ያደርገዋል። አሁንም እንግዲህ ለሰላም ቦታ መስጠት አለብን። ሰላም ከሌለ ምንም የለም። ይሄ ሰላም የሚባለው ብዙ ሰዎች እንዴት እንደሚያዩት አላቅም። በባህላችንም በሃይማኖትም ለምሳሌ በሙስሊሙም ብትሄድ ሙስሊም ማለት እስላም ማለት ራሱ ሰላም ማለት ነው። ወደኛ ወደ ኦርቶዶክስ ደግሞ ነው። ቅዳሴ ሲጀመር የመጀመሪያ ጸሎት ሰላም ለኩልክሙ ነው። ሰላም ለሁላችሁ ይሁን። የመጨረሻም ሰላም እትዩ በሰላም በሰላም ወደ ቤታችሁ ግቡ። የጸሎቱ ሁሉ መጀመሪያ፣ የጸሎቱ ሁሉ መጨረሻ ሰላም። ወደ ባህል እንሂድ ደግሞ በሰሜኑም ብትሄድ ይሄው ነው። በኦሮሞ በኦሮሚያ ደግሞ ስትመጣ ነገኝ በዳዳ ይላል። ሰላም እንዴት ነው ነው መጀመሪያ። ደህና አደራችሁ ይላል አማራው። አሁንም ደግሞ ወደ ሸዋም ብትመጣ ነጋ ቡልተን ይላል። ሰላም አደራችሁ ይላል። የመጀመሪያ ጥያቄ ባህላችን ሃይማኖታችን ይሄ ካለ በተግባር ለምን ወደ ተግባር እንዳለወጥን አላቅም። አሁን እንግዲህ ወደ ተግባር እንለውጥ ነው የኔ መልእክት የሚሆነው። ይሄንን ባህላችን በሃይማኖታችን ትልቅ ቦታ ከአንደበታችን ለደቂቃ የማይለየውን ቃል ተግባር ላይ ልናውል ይገባል የሚል እምነት አለኝ። አሁንም ሁሉም የየራሳችን ድርሻ አለን። ሰዎች በየድርሻችን ከተሰማራን፣ ለምሳሌ የሃይማኖት ሰዎች እኛ የሃይማኖት ሥራ ነው መስራት ያለብን። የፖለቲካ ሰዎች የፖለቲካ ሥራ ይስሩ። ገበሬም ግብርናውን፣ ነጋዴም ንግዱ፣ የሥራ ክፍፍላችን ይዘን አንደኛ ውጤታማ እንሆናለን። ሁለተኛ ደግሞ ሀገር የማናቀው ውስጥ ገብተን አንቸገርም። አሁን ችግሩ እኔ የማላቀውን ያልተማርኩትን ውስጥ ከገባው እወድቃለሁ፣ ሌላውንም እጥላለሁ። የማቃትን የማውቀን የተመደብኩበትን ካዋጣ ሁሉም የየራሱን ሥራ ከሠራ አንድ ግጭት የሚባል ነገር የለም። ሁለተኛ ደግሞ በጆሮ ከሚዲያ በጆሮ የሚነገር በተለይ የፌስቡክ ሰዎች የፌስቡክ ባለሙያዎች ነን የሚሉትን ምክር መስጠት ይፈልጋሉ። ማንም ሰው የሚያስታርቅ የሚያስማማ እውነት የሆነ ብቻ ከጻፈ ይጸርቃል፣ ዋጋ ያገኛል። ሰውን የሚያጋድል ሰውን የሚያጣል ሀገር የሚያፈርስ የምናስተላልፍ ከሆነ መጀመሪያ ተጎጂ እኛ ነን፣ ሀገርም ትጎዳለች። ብዙ ውሸት ስለሚጻፍ ብዙ ውሸት ስለሚተላለፍ፣ ስለዚህ የሚያስታርቅ ነገር ነው። ኦሮሞ እንዲህ ይላል እዚህ ላይ ኦፕሲ ኦክሲ ኢሲ ይላል። ምንድን ነው ታገስ። ሁሉንም የሚጠቅም ነው እንጂ የማይጠቅም ነገር አትናገር፣ ደብቅ። መጨረሻ ላይ ደግሞ ካልሆነም ተው ይላል። መተው ይሄ ነው። እንደዚህ ነው የሚጠቅም እንጂ የማይጠቅም ነገር መተው ነው። እኔንም የሚጠቅም ሌላ ጋር ሄዶ መርዞ ነው ሰውን የሚያጋድል ከሆነ መተው ነው እሱ። ይሄን ነው የምለው ነው። መልካም ቀሲስ አላፍ በላይ መኮንን እጅግ አድርጌ አመሰግናለሁ።